ሰላም ጤና ይስጥልን ዳውድ ባላለው ከኢትዮ ፕሮግራሚንግ ዩቲዩብ ቻናል ፕሊዝ ላይክ ሼር ሰብስክራይብ ፌስቡካችንን ሼር አድርጉልን ላይክ አድርጉ ፌስቡክ ፔጅ ላይ ፌስቡክ ፔጅ ኢትዮ ፕሮግራሚንግ የሚል የፌስቡክ ፔጅ አለ ብዙ ሰው የሚያገኘው በፌስቡክ አማካኝነት ነው ባገኘነው ዳታ መሰረት ማለት ነው አብዛኛው ከፌስቡክ ላይ ነው መረጃውን የሚያገኘው ማለት ነው አሁን ምን ጃቫ ኮሌክሽኖች አሉ ከኮሌክሽኖች ውስጥ ArrayList የምትለዋን ነው የምናየው ከኮሌክሽኖች ውስጥ ArrayList የምትለዋን እናያለን array የሚል ክላስ አይተናል ከዚህ ሌክቸር በፊት ምንድነው ለየት የሚያደርገው ArrayList ዳይናሚክ ስለሆነ ነው ማለት በመንፈልግ ሰዓት እየጨመርን መሄድ እንችላለን ያኛው ከዚህ በፊት ያየነው array የሚለው ግን ፊክስድ ነው 10 ከሆነ 10 20 ከሆነ 20 ብለን ነው መናገር ያለብን which is static ነው ማለት ነው once create ካደረግን በኋላ የarray ባህሪ ያለበት ነው ያኛው አንዴ create ካደረግነው ከዛ በኋላ መቀየር አንችልም የሚለው ነው አሁንም የምናወራው ስለ ክላስ ነው ArrayList array የሚባል ክላስ አይተናል አሁን ደግሞ ArrayList የሚባል ክላስ አለ እነዚህ ኪዊ ስታክ ምናምን የሚባሉ ነገሮች እንደ ክላስ አሉ በጃቫ ስለዚህ እነሱን ኢንጆይ ብታደርጓቸው ጥሩ ነው ብዙዎችን ማየት ትችላላችሁ ስፔሻሊ ዳታ ስትራክቸር ስትማሩ ማለት ነው ጃቫ API ጃቫ ላይብራሪ ማለት ነው API application programming interface ይላል provides several predefined data structure ይሰጣቸዋል collections ይባላሉ እነዚህ data structure star tree ምናምን የሚባሉት በቀላሉ ኢምፕሊሜንት ተደርጓል በጃቫ ማለት ነው ኑሮን ለማቅለል የግዴታ ያንን እንትን ማለት አይኖርባችሁም ይያለ ነው ምናልባት ግን እንደ ኮምፒውተር ሳይንቲስትስ ወይም እንደ ኮምፒውቲንግ ዲሲፕሊን ተማሪ whether you are software engineer or IT or IS information system science any department any ብታውቁት ውስጥ እንዴት ይሰራል ምናምን የሚለው ነገር ማወቁ ሳይንሱን ማወቅ መልካም ነው የሚለውን መልእክት ከወዲሁ እናስተላልፋለን ኮሌክሽኖች አሉ ነው እያለን ያለው እነዚህ ኮሌክሽንስ ይባላሉ used to store groups of related objects in memory ባንድ ላይ ለማስቀመጥ የሚረዱ ናቸው እንላለን class provide efficient ሜተዶች ምን ለማኦርጋናይዝ ስቶር ለማድረግ ሪትሪቭ ለማድረግ ዳታ ቅድም ወይ ሶሪ ቅድም አልኩኝ ከዚህ በፊት በነበረው ሌክቸር ላይ ምንድነው ያየነው ሶርት ያደርጋል ሰርች ያደርጋል ፊል ያደርጋል አይደል አድ የተለያዩ ዳታዎችን ይጨምራል እነዚህ ነገሮች በጣም ኢፌክቲቭ ኤፊሺየንት ናቸው ማለት ነው ስለዚህ በዛ ወይ የሚሰሩ ArrayList ውስጥ የተለያዩ ሜተዶች አሉ ArrayList ክላስ ውስጥ ማለት ነው ArrayList የሚባለው ክላስ ነው ማለት ነው ስለዚህ ምንድነው አፕሊኬሽን ዴቨሎፕመንት ታይምን ይቀንሳል ፕሮጀክት መስራት ካለባችሁ የግዴታ from the scratch ከመጀመር እነዚህ በጣም ያለቀላቸውና በጥሩ ሁኔታ የተሰሩ ኤፊሺየንት የሆኑ ሜተዶችን ብትጠቀሙ ይሻላል ማለት ነው you have used arrays to store a sequence of objects ተጠቅመናል አይደል ለማስቀመጥ sequence of objectዎችን ለማስቀመጥ arrayን ተጠቅመናል ኢንቲጀሮችን ለማስቀመጥ ተጠቅመናል ስትሪንጎችን ለማስቀመጥ ተጠቅመናል arrayን ማለት ነው array do not automatically change their size array do not automatically change their size at execution time መቀየር አይችሉም ይሄን ተነጋግረናል arrayን ስንጀምር additional space ቢያስፈልገን መጨመር አንችልም ነው ከራም ላይ መውሰድ አንችልም ፕሮግራሙ መጀመሪያ ላይ ሲሰራ ነው ማለት ነው ስለዚህ ያን ለመቅረፍ ArrayList የሚባል አለ ክላስ ነው የሚገኘው ጃቫ ዩቲል ውስጥ ነው ልክ እንደ ስካነር እና እንደ array ክላስ እዚህ ውስጥ ነው የሚገኙት ስለዚህ የግዴታ ኢምፖርት ማድረግ ይጠበቅባቸዋል የሚለውን ሐሳብ ለማስተላለፍ ነው ማለት ነው ዳይናሚካሊ ነው ክሬት የሚያደርገው ስፔሶችን ዳይናሚካሊ ክሬት ያደርጋል ይህ ArrayList የሚባለው ክላስ ማለት ነው ይሰጣናል ኦፕሽን ይሰጣናል so for example t ማለት እዚህ ጋር የምታዩት t ይቅርታ እዚህ ጋር የምታዩት t ArrayList ብሎ t የሚለው ፕሌስ ሆልደር ነው የሚቀየር ነው string ሊሆን ይችላል የተለያዩ የፕሪሚቲቭ እና actually primitive አይሆንም non primitive ታይፖች ናቸው እዚህ ጋር መሆን የሚችሉት አይዲያው ቀላል ነው ለምንድነው non primitive የሚሆን ማን ነው አይዲያውን እነግራችኋለሁ ስለዚህ t by convention is a placeholder ቦታ seat filler ነው ወይም ቦታውን የሚይዝ ነው when declaring a new ArrayList declare ስናደርግ replace it with a type of element ታይፑን ታስቀምጣላችሁ string ነው string ከሆነ ይሄው string ትላለህ ማለት ነው ስለዚህ አሁን ለምሳሌ ArrayList ብዬ string አልኩና list አልኩኝ እቺ
ሊስት ኦብጀክት ነች እቺ ሊስት ኦብጀክት ነች ማንን ነው የምትይዘው ስትሪንጎችን ብቻ የስትሪንጎችን አድሬስ የምትይዝ ኦብጀክት እች ብለን ነው የምንወስደው በማን አማካኝነት ክሬት ተደረገ በአሬሊስት ዳታ ታይፑ ምንድነው string ነው ማለት ነው ስለዚህ declares a list as an array list collection that can store only strings classes with this kind of placeholder that can be used with any type are called generic classes ይባላሉ ይሄ array list generic class ነው ለምንድነው generic class የተባለው array list ብዬ string ላለው ከፈለኩ አይደለም ከፈለኩ ሌላ ኦብጀክት ስቱደንት የሚል ኦብጀክት ላስቀምጥ እችላለሁ ችግር የለው ምናልባት እዚህ ጋር ኢንት ለምን አላልክም ልትሉኝ ትችላላችሁ አይቻልም እዚሁ እናየዋለን በምን ወይ ነው ታዲያ የምንጠቀመው ምንለው እናየዋለን ስለዚህ only non primitive type generic የተባለበት ምክንያት ግልጽ አድርግ ያለው ይመስለኛል ለተለያዩ ዳታ ታይፖችን እንጠቀማለን ነው only non primitive type can be used to declare variablesዎችን ለመጠቀም non primitive string አሁን non primitive ነው primitive የምንላቸው float char bytes boolean int long short የምንላቸው እነዚህ ጠቅላላ ምንድናቸው primitive ይሄ ክላስ ነው string ክላስ ነው ብለናል ስለዚህ primitiveዎችንስ እንዴት ነው የምንጠቀመው generic class ላይ እንዴት እንጠቀማለን እነዚህ ላይ int ማለት አልችልም እዚህ ላይ አዎ አትችልም እዚህ ጋር መጥቼ int ማለት አልችልም እና ታዲያ እንዴት ነው አጠቃቀሙ የሚለው ነገር ነው ለማሳየት ምን ሞክረው ጃቫ ምን አይነት ሜካኒዝም ሰጥቷል boxing የሚላል boxing you can pronounce as whatever you want ስለዚህ boxing or boxing በሉት that allows primitive values to be wrapped enclose ይደረጋሉ encapsulate ይደረጋሉ እነማን እነ int እነ float እነ ደብል ምክንያቱም እዚህ ጋር ደብል መጻፍ ስለማንችል array listን ስንጠቀም ማለት wrap ይደረጋሉ for use in generic class wrap ይደረጋሉ ማለት ነው እስኪ እንያቸው for example array list integer ስንል እቺ integer class ነች ክላስ ስለሆነ ችግር የለም ይሄ ኢንቲጀር ማለት ኢንት ማለት ነው እንዴ ኖ አይደለም እቺ ኢንቲጀር ምትለው ኢንቲጀር ዶት ፓርሲንት እያሉ ተጠቅመንባታል ስለዚህ እቺ በዚህቺ ክላስ አማካኝነት እንሸፍነዋለን ከቨር እንሰጠዋለን ማለት ነው ስለዚህ ጠቅልለን ነው ምን ወስደው array list integers ይላል እቺኛው ያው ኢንቲጀር ነው በዚህ አማካኝነት ነው አሁን እዚህ ላይ የምናስገባው ነገር ኢንቲጀር መሆን ይችላል ነው ሐሳቡ ስለዚህ declares an integer as an array list that can store only integers int data type ያላቸው ነው የሚያስቀምጠው ማለት ነው when you place an int value into an array list integer the int value is boxed or enclosed or wrapped or encapsulated እንሸፍነዋለን as integer object አሁን እዚህ ጋር cover ነው በክንፉ አቅፎ ይዞታል ማንን ኢንትን ማለት ነው when you get an integer object from an array list integer then assign the object to an int variable ወደ int variable assign እናደርገዋለን ነው the int value inside the object is unboxed እናወጣዋለን unwrap እናደርገዋለን ከዛ ያቺን int value መጠቀም እንችላለን የሚል ሐሳብ ነው እያስተላለፈ ያለው እነዚህ ሜተዶች ለምሳሌ ይሄ ሜተድ add የሚባል ሜተድ አለው clear የሚባል ሜተድ አለው contains የሚባል ሜተድ አለው get አለው index of remove size trim size ትንሽዬ እንበል add element to the end of the array list 4 7 6 ከሆነ 3ን ስንጨምር መጨረሻ ላይ add ያደርጋል clear ያደርጋል remove ያደርጋል contain የሚለው true or false ነው የሚያመጣው ካለ true ነው ከሌለ false ነው የሚያመጣው አለ ወይ ነው get return ያደርጋል ምን ነው return የሚያደርገው ኢንዴክሱን ይሄ ለምሳሌ ባይናሪ ሰርች ላይ return ያደርጋል ቁጥር ኢንዴክሱን ብለናል ከዛ ጋር በተያያዘ ነው ሰርች አድርጎ ኢንዴክሱን index of indexን ሰጠኝ return the index of the first occurrence ለምሳሌ ኢንዴክስ እዚህ ላይ የዚህ ኢንዴክስ እንት ነው የ7 ቁጥር ኢንዴክስ ነው አንድ ቁጥር ይመልስልኛል ማለት ነው ስለዚህ በዚህ way ነው አንደርስታንድ ማድረግ ያለብን እነዚህ ሜተዶች ናቸው ማለት ነው እስኪ አንድ ኤግዛምፕል አለች እሷን ነገር እንያት for better understanding of array list class ማለት ነው
ማነች እሷ ArrayList collection ትባላለች እስኪ እንውሰዳትና ክሊር ነው በጣም ግልጽ ስለሆነ ስጋት አይገባችሁ እንላለን ኢትዮ ፕሮግራሚንጎች እሺ እቺን ክላስ ልቀይራት አንድ አይነት ለማድረግ መልቲ array 1 ይላል simply string ነው ክሬት ያደረኩት አይደል ArrayList አልኩኝ አንድ ክላስ ኦብጀክት ክሬት አደረኩኝ ምን አይነት ኦብጀክት ምን የሚባል አይተምስ የሚባል ኦብጀክት በማን ክላስ አማካይነት ነው በArrayList ሁሌ ምን ይፈልጋል ታይፕ ይፈልጋል ስለዚህ ታይፑን እዚህ ጋር አስቀመጥኩት አይተምስ አልኩኝ ኦብጀክት ክሬት አድርጌያለሁ ኒው ብዬ ArrayList እቺኑ ራሷ መድገም ይኖርብኛል ከዛ ኮንስትራክተር አለ ሁሉ ጊዜ why because it is java ስለሆነ ሁሌም ኮንስትራክተር ያስፈልገኛል ቢኖረውም ባይኖረውም የኮንስትራክተር ምልክት እዚህ ጋር ማኖር አለብን ማለት ነው items.add አደረኩኝ add የሚላል አላለም add ማንን ሬድን add አደረኩ እንደገና ድጋሚ ምን ማድረግ እችላለሁ 0 እና yellow ሰጣሁት 0 ስል መጀመሪያ ላይ at index 0 ኢንዴክስ ማለት ነው ኢንዴክስ 0 ላይ አስቀምጥ ስለዚህ እቺ ነገር ኦቨርሎድድ አይደለችም እቺ add የምትባለው ነች አንዴ አንድ ፓራሜትር አንዴ ሁለት ፓራሜትር ሰጠነው የሚቀጥለው ላይ አይታወቅም ብዙ ልንሰጠው እንችላለን ማለት ነው ስለዚህ ኦቨርሎድድ ማለት ይሄ ነው ኦቨርሎድድ ሜተድ ነው የሚለውን መውሰድ ነው display list contains with the counter controlled loop ይላል loop እቺ ፕላስ ፕላስ በሚለው ያዘው ነው ስለዚህ 0 ነው እቺንና እቺን counter controlled loop የሚለው እሷን ነው 0 ነው 0 ለዛን items.size ሁለት አይደሉ ያለን ሬድ እና yellow ነው ያለን ስለዚህ 2 ድረስ ነው የሚለው 0 0 ለዛን 2 true ነው ስለዚህ አይተሞስ 0ን መጀመሪያ ዲስፕሌይ ያደርጋል ከዛ የሁለተኛውን ዲስፕሌይ ያደርጋል ማለት ነው የ0ን ዲስፕሌይ ያደርጋል ከዛ የሬድን yellow red የሚል ዲስፕሌይ ያደርጋል ማለት ነው ሁለቱን ዲስፕሌይ ያደርጋል ከዛ መጣን ዲስፕሌይ አይተምስ ይልና ዲስፕሌይ የሚለው ምን ይሰራል የሚለው አንዴ እንየውና ከዛ በኋላ ዝም ብለን እዚሁ መሆን ስለሆነ ችግር የለውም እቻትናች ዲስፕሌይ ምንድነው የሚያደርገው አይተምን ይወስዳል ከማን ከአይተምስ አይተሞቹ 7 ከሆኑ ከሰባቱ ላይ የመጀመሪያውን ይወስዳል ዲስፕሌይ ያደርጋል ይመጣል የሁለተኛውን ይወስዳል ዲስፕሌይ ያደርጋል ይመጣል የሶስተኛውን ይወስዳል ዝም ብሎ አይተሬት ያደረገ ሁሉም ላይ ይዞራል ነው ከዚህ ጋር ምን የሚያገናኘው ነገር የለም እቺኛው ሃይደር ያላት ከዚህ የሚሰጠው ነው ስትሪንግ ነው ዝም ብሎ ዲስፕሌይ ማድረግ ነው ስለዚህ ዲስፕሌይ የምትለውን ሐሳብ ወሰዱልን እንዳንመላለስ ማለት ነው ስለዚህ እዚህ ጋር መጣን ዲስፕሌይ ያደረግን ዲስፕሌይ ምኑን ነው ዲስፕሌይ የሚያደርገው አይተምስ ዲስፕሌይ ያደረገ እንላለን አይተምስን ስንልክለት ምንን ላክን ነው ምንለው ኦብጀክት የማንን ኦብጀክት የመጀመሪያውን አድሬስ የሬድ yellow ነው የመጀመሪያው ከዛ ሬድ ነው ምክንያቱም 0 ላይ አድርግልን ስላልነው yellow ከዛ ሬድ ነው የመጀመሪያውን ማለት የyellow string የመጀመሪያውን ባይት አድሬስ ይላል ማለት ነው የዚህን string የመጀመሪያውን ባይት አድሬስ ላክንለት ነው ምንለው ስንልከው ማለት ነው ስለዚህ ይሄን ካገኘ ሚሞሪ ላይ ያገኛል ይሄ ጥቅሙን ተነጋግረናል ፐርፎርማንስ ላይ ጥሩ ነው ምክንያቱም ኮፒ ሲያደርግ አይውልም እንደገና ቫሪያብል ሚሞሪ ኮፒ ማድረጊያ ራን ታይም አንድ ነው ሁለተኛ ደግሞ ሚሞሪ ማባከን ኤክስ ትላለ እዚህ ጋር ሞይ ትላለ ያ ራሱ ሌላ ነገር ነው ስለዚህ ራሷን ነው የሚወስዳት የሚለው አድሬሱን ነው የሚወስደው ነው ምንለው ይሄን ኮል አደረገ ዲስፕሌይ ያደርጋል ከዛ አድ ያደርጋል ግሪንን አድ ሲያደርግ የት ነው የሚያደርገው at the end ነው አድ ያደርጋል ማንን yellowን at the end ነው የሚያደርገው አድ ሲል at the end ነው 0 ካመጣን ግን መጀመሪያ ላይ እንደማለት ነው ስለዚህ yellow red ይልና green yellow ነው የሚሆነው ማለት ነው ከዛ ዲስፕሌይ አድርግልኝ ማንን እነዚህን አሁን ያልኳችሁን እነዚህ ከማን ይጀምራል yellow red green እና yellowን ዲስፕሌይ ያደርጋል ማለት ነው ከዛ በኋላ ሪሙቭ ያደርጋል ሪሙቭ ሲያደርግ የትኛውን ነው ሪሙቭ የሚያደርገው የመጀመሪያውን ኤሌመንት የመጀመሪያው ምንድነው yellow ላይ አልነበር አስገባልኛል ነው 0 ላይ እቺን ዲስፕሌይ እንትን ይሰርዛታል ከዛ ሬድ ግሪን yellow ቀረ ማለት ነው ሪሙቭ ሲያደርገው ዲስፕሌይ አድርግልኛል እናያዋለን አሁንም ሪሙቭ at index 1 ያለውን index 1 ያለው ሬድ አይደለም index 1 ላይ ያለው ሬድ አይደለም ሪሙቭ አድርገናል ስለዚህ yellow ነው yellowን ዲስፕሌይ ሪሙቭ ያደርጋል በዛ ወይ ነው አንደርስታንድ የምናደርገው ስለዚህ ይሄም ዲስፕሌይ አድርግልኝ ነው መጣ እዚህ ጋር contains true ወይንም false ነው የሚለው እዚህ ጋር ሬድን contain አድርጓል ወይ ነው እዚህ ጋር እናምጣት እቺ ነገር እንዳታሳስተን
እዚሽ ጋር እንሰዳትና ምንድነው የሚለው red quotation ነው ይሄ red is a string አሁን red is in the list እቺኛው items.contain ማለት ይቺ red አለች ወይስ የለችም ነው item አለች ወይስ የለችም ነው true ወይንም false ነው የሚያመጣው ብለናል ይሄ true ከሆነ ካለ red እዛ ውስጥ ካለ true የሚል ያመጣል ከሌለ ግን not የሚል ሜሴጅ ዲስፕሌይ ይሆናል ስለዚህ በዛ way ነው not in the list የሚል ነው ዲስፕሌይ የሚሆነው ይሄን እንየው I think ይበቃናል ብዙ ያየነው ይመስለኛል printf item.size ስንት ናቸው ምናምን የሚል ነው ዲስፕሌይ የሚያደርገው ስለዚህ ይሄ ሁሉ እየሰራን ያለ ነው በነገራችን ላይ አንድ አላስተዋላችሁትም items የሚለው በArrayList አማካኝነት የተፈጠረ ኦብጀክት ነው add የሚለው items ውስጥ ነው items ውስጥ ነው ማለት ArrayList ውስጥ ነው add የሚለው እዚህ ውስጥ ነው ArrayList ነው items ያለበት ሜተዶች ጠቅላላ items get አገኝልኝ አለው አይደል አገኘን at index ምናምን ላይ ያለውን ቫልዩ ሰጠኛለሁ ስለዚህ ይሄም getም የArrayList ሜተድ ነው ሌላ remove የArrayList ሜተድ ነው ሌላ contains የArrayList ኦብጀክት ነው ምክንያቱም items በዛ ኦብጀክት ክሬት ያደረግነው ስለሆነ እስኪ ራን እናድርገው ኦኬ እንበለው I think እዚህ ጋር ወደ ላይ እንትን ስላለ ነው እስኪ ሰፋ እናርገውና እንየው በደንብ ትንሽ ዝቅ ብናደርገው ችግር የለውም ምክንያቱም ብዙ ስፔስ ስላለ እሺ ከላይ እንጀምር ምንድነው የሚያደርገው ሲምፕሊ items የሚል ኦብጀክት ክሬት አድርገናል መጀመሪያ redን አስቀመጥን አይደል redን አስቀመጥን ከዛ yellowን መጀመሪያ ላይ አደረግንና ዲስፕሌይ አደረግነው ይሄው በዚህ get at 0 get at 1 ስንል red እና yellow ስለነበረ yellow መጀመሪያ ነው ከዛ ይሄው ሁለቱን ዲስፕሌይ አደረግን ከዛስ በኋላ እዚህ ጋር መጣንና ለዲስፕሌይ ላክንለት ዲስፕሌይ ራሱን ነው ዲስፕሌይ የሚያደርገው የተለየ ነገር አይሰራም ከዛ አድ አደረግን ግሪን እና yellowን ሰጠነው ግሪን መጀመሪያ ነበር ከዛ yellow እንደገና መጀመሪያው ነው ምክንያቱም የመጀመሪያ ላይ ስለሚያደርጋቸው ከማን ይጀምራል ከyellow red green yellow ይሆናል ማለት ነው ከዛ ምን አደረግን ዲስፕሌይ ሲያደርግ ያው ዲስፕሌይ ያደርጋል ሪሙቭ አደረግነው ማንን yellowን ዲስፕሌይ ሪሙቭ ያደርጋል ማለት ይሄንን ሪሙቭ ያደርጋል ማለት ነው የታለች remove first instance of yellow እሺ ስለዚህ እቺን yellow የምትለውን ይሄው እዚህ ጋር የነበረው yellow ይወገዳል ማለት ነው ስለዚህ ማን ይቀራል red green yellow ቀረ ማለት ነው remove ስንለው አሁን ምን መጣና remove at 1 አለው 1 ማለት ከዚህኛው ላይ ስንወስድ ይሄኛው ነው ምክንያቱም 3 ናቸው ከ3 ውስጥ 0 1 ላይ ያለው አፕዴት እያደረገ ስለሚሄድ ኢንዴክሱ የመጀመሪያውን 4 ብለን እንዳንይዝ 4 ላይ ከሆነ 0 1 የሚባለው ይሄ ነው 4ቱን ወስደን ከሆነ ግን አሁን አፕዴት እያደረገ ስለሚሄድ ዳይናሚክ ነው ይሄ ነው ArrayList ዳይናሚክ ነው ሳይዙን እያስተካከለ ስለሚሄድ ማለት ነው ስለዚህ ግሪንን ያስወግዳል አንድ ላይ ያለውን አስወግድልኛል ነው ዲስፕሌይ ያደረገ ሌላ የተለየ ነገር አለ contains ነው ወይ አለ ወይ ያለ ነው እዚህ ጋር red is in the list red አለ የለም እዚሁ መጨረሻ ላይ የዚህኛው ላይ red አለ የለም አለ ነው ስለዚህ red is in the list red የምትለውን ይሰጣናል እቺ ነች red is in the list የሚል ሜሴጅ ነው ዲስፕሌይ የሚያደርገው ማለት ነው አሁን red is in the list እቺኛዋ red አርጊውመንት ነች ለዚህኛው እንጂ ይሄ ዲስፕሌይ የሆነው red ነው ማለት አይደለም ዲስፕሌይ የሆነው red ሳይሆን አርጊውመንት ነው ምን ለማረጋገጥ ምኑን red አለ ወይ ምን ውስጥ items የሚባለው ArrayList ውስጥ አለ ወይ የሚለው ነው አለዚያ not የሚለውን ሜሴጅ ያስተላልፍልን ነበር red 1 ብለው የሚለውን እንየው ራን አድርገን ከዛ እናብቃ ማለት ነው ራን ስናደርግ the red is not in the list not የምትለዋን ይወስዳል ወይ red ወይ not የሚል ሜሴጅ ዲስፕሌይ ያደርጋል ማለት ነው በድጋሚ ይህ ኢትዮ ፕሮግራሚንግ ዩቲዩብ ቻናል ነው ፕሊዝ አብራችሁን ሁኑ ArrayList ይሄን ይመስላል በጣም ሸጋ ነው እንዳያችሁት ማለት ነው አብራችሁን ሁኑ ባይ ባይ